በፍርሃት እንገዛዋለን የሚሉት ህዝብ ውስጥ ለእኛ የሚደርሰን መረጃ የየዕለት ወሬያቸውን እንማግኘት ጀምረናል። ይሄ ጉራ አይደለም ምን አይደለም። ለምሳሌ አቶ አዲሱ እንግዲህ ምናልባት ታማኝ ግልጽ እያደረከው በሚዲያ የተነገረ በሬዲዮ የተላለፈ ወይ ምናምን ነገር ነው ወይስ? በሚዲያ ከተላለፈ ማምኑ መረጃ ላለሁ እኔ? አይ እሱን እንዶ ግድ የለም። የሰማህበት ቦታ ካለ ወደፊት ትከራከረኛለ። ግን አቶ አዲሱ ያሉትን እንስማ። በእኛ ሁኔታ ሳየው ኦልሬዲ ከእጃችን እየወጣ ያለ እንደሆነ ምንም ጥያቄ የለው። በመምህራን ማህበር በደንብ ማየት ይቻላል። ቱሰርዶፍ መምህር የእኛ አባል በሆነበት ያንተ ላይ የሚሰለፍ ከሆነ እዚህ እንደ ስቶሪ ሁለተኛ ነው። አረና ብቻ አይመስለኝም ያለው ግንቦት ሰባትም አለ። ባህር ዳርም አይ ቲንክ ወረቀትም ይበተናል አይደል? አላገኛችሁም አለ ወረቀትም አለ ጅራጎጭ ጅጋ ባህር ዳርም አለ። ግን እሱንም አናውቀውም አላለ ወረቀት ይበተናል ይታያል። እስከ ሴል ሄዱ ይመስለኛል በየቦታው ኦልሬዲ ራሱን ኦርጋናይዝ ያደረገ ነገር ያለ ነው የሚመስለው። እኔ ስራ ለነ ይመስለኝ ከግንቦት ሰባት አኳያ ይሄን ቴሌቪዥን ላይ ተናግሮት ከሆነ እንግዲህ አንተ ወደፊት ይሄ ቴሌቪዥን ላይ ሳይሆን ይሄ በጣም የሚነገር ሚስጥር ነው። ምናልባት ግንቦት ሰባት ብለው አንድ ተደራጅቶ እዚህ ሀገር ገብቷል ወረቀት እየተበተነ ነው የሚል በእርግጥም ትልቅ ነው። ይሄ ብቻ አይደለም። አቶ በረከትም ደግሞ አቶ በረከት ሁልጊዜ እንደሚከታተሉ መረጃ አለኝ። አቶ በረከት እኛም እንደምንከታተለው እንዲያውቁ ስብሰባ ነበረን እና ሄጄ ነበረ። ኩርሲ የበላው መቶ የሆኑ ሰዎች እና እነዚህ ሰዎች መጥተው ያወሩኛል። ሲያወሩኝ ራሳቸውን ነው ኢምፖዝ ያደረጉት ወደ እኔ። ወሬያቸው ሁሉ ደስ አይልም። ዝም ብዬ ሳጣራ ሰዎቹ ከከተማ መሬት ዋና ተጠቃሚዎች ናቸው። ዋና በግራም በቀኝም አምታተው ከሚገባው በላይ መሬት የሚወስዱ ሰዎች ናቸው። ግን ዚያት ድፍረቱ ነበራቸው የጓዶች ለመክሰስ አህመድ እንዲህ አድርጎን ከሌ እንዲህ አድርጎን አይነት ነገር እና ስታይ ምንድን ነው የሚያወራው? እኔ ለነገሩ ያው በመሰለኝ መንገድ ለመመለስ ነው የሞከርኩት። ምንም አክሴፕት የምታደርገው አይነት ነገር አይደለም የነበረው። ግን እኔን ደፍሮ እንደዚህ ለማለት የሚሞክር ሰው በከተማ ውስጥ የሚፈጥሩትን ትርምስ ማየት ይቻላል። ይሄ የወሬ ዘመቻ የሚያሰማሩትን እና የመሳሰሉትን ሰዎች ለይቶ እዛ ከተማ ቢሄቭ እንዲያደርጉ የማድረግ ነገር አለ። አሁን በፊት ወዳጅ ነን ሲሉ የነበሩ ሰዎችን አንዳንዴ በአሽሙር ይነግሩሃል። ግድ የለም አሁን እነ ወርቁ ታምራት ሳይቀር የምርጫ ሰሞን ሲመጣ እንተያያለን ምናምን አይነት ነገር ትሰማለህ እንደንትን እና ይሄ ከደስ አይልህም ብቻ ደስ አይልም አካሄዱና እንዴት አድርገው። እኔ እንደምታውቀው ተራ ዜጋ ነኝ። አገር ቤት ያለው ኢትዮጵያዊ ግን ባገኘው ቀዳዳ ሁሉ ትግሉን ለመደገፍ ኢሳትን ከመርዳት ብቻ አይደለም መረጃ በመስጠት በዚህ ደረጃ እየተንቀሳቀሰ ነው እና በህዝቡ ላይ የማየው አንድነት የትግል መንፈስ በጣም ደስ የሚል ነው እና ከዚህ የበለጠ ፈተናም ከዚህ የበለጠም ድልም ይመጣልና በርተን እንስራ። ታማኝ ይህ እንግዲህ ዝም ብሎ ከሚመጣ መረጃም በላይ ነው። ምናልባት የውስጥ ስብሰባ ስለሆነ እንግዲህ ብዙ ነገሮችም እየደረሱ እንደሚሆን ተስፋ እናደርጋለን። እንግዲህ እነሱም ውስጣቸውም እየተከፈተ ነው ወደሚል መደምደሚያም የሚወስድ ነገር ነው። ምክንያቱም ይሄ በግለሰብ ደረጃ እንዲህ አይነት አቶ በረከት ቁርስ ስበላ ከሌ መጥቶ የሚል ነገር የግለሰቦችን ስም የሚያነሱበት ከዛም ባሻገር ደግሞ የግለሰቦች ስም መነሳት ብቻ ሳይሆን እንተያየልን በማለት አንዳንድ እዛ ሀገር ያሉ ሰዎች በድፍረት እነሱ እንደሚናገሯቸው የሚገልጹበት ነው። እንግዲህ ሌሎች ተጨማሪ መረጃዎችን ይዘ ሌላ ቀን እንደምንገናኝ ተስፋ አደርጋለሁ። ኤርሚያስ ደግሞ ያው መጽሐፍ በራሱ ሌላ ቦምብ ነው እየተባለ ነው። እያንዳንዱ ቻፕተር ራሱን የቻለ በተለይ
መጻፉን ማግኔት ለማይችሉ ሀገር ያለውም ኢትዮጵያዊ በቃለ መልስ ብዙ ነገሮችን እንደምትሰጠን ቃል ገብታለና ከሱ ጋር እንደገና ካርማጮች ከመጣድማጭም ከተመልካችም ጋር እንገናኛለን። ሁለታችሁንም በጣም አመሰግናለሁ። አመሰግናለሁ። እናስተላልፋለን።